ሰላም ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮዬ ምርጥ የጾም ፍሩት ኬክ ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የጾም ፍሩት ኬኩን ለመስራት የሚያስፈልገን 2 ኩባያ ዱቄት፣ 1 ኩባያ የአልመንድ ወተት፣ ግማሽ ኩባያ ስኳር፣ 1/3 ኩባያ ዘይት፣ 1 ኩባያ የተቀላቀሉ ፍራፍሬዎች። ፍራፍሬዎቹ ዘቢብ፣ ክራምበሪ፣ አፕሪኮት እና ብርቱካን። እናንተ ባላችሁ ወይም በመታገኙት መስራት ትችላላችሁ። 1 የሾርባ ማንኪያ ቬነገር ወይም ማቸቶ፣ 1 ሻይ ማንኪያ ቤኪንግ ሶዳ፣ ግማሽ ሻይ ማንኪያ ጨውና 1 ሻይ ማንኪያ ቫኒላ ናቸው። የምጋግርበትን እቃ በዘይት ስፕሬይ ዙሪያውን ቀብቻ አዘጋጃለሁ። 2 ኩባያ ዱቄት ነፍቼ አዘጋጅቻለሁ። በማቦካበት እቃ ውስጥ 1/3 ኩባያውን ዘይት አስገባለሁ። ግማሽ ኩባያ ስኳሩንና አንድ ኩባያ የአልመንድ ወተት አስገባና አቀላቅላቸዋለሁ። አንድ ሻይ ማንኪያ ቫኒላና ግማሽ ሻይ ማንኪያ ጨውን አስገባና አቀላቅላቸዋለሁ። አንድ ሾርባ ማንኪያ ቬነገር ወይም ማቸቶ አስገባና አዋህደዋለሁ። ቬነገሩና ቤኪንግ ሶዳ ኬኩ ልስልስ እንዲልና እንፍት ብሎም ፍርፍር እንዲል ያግዛዋል። ዱቄቱን አስገባለሁ። ግማሹ ዱቄት ላይ ያዘጋጀኋቸውን ፍርቶቹን አደርግና በዱቄቱ ለውሼ ወደ ማቦካበት እቃ ውስጥ አስገባዋለሁ። ፍራፍሬዎቹ ዘቢብ፣ ክራምበሪ፣ አፕሪኮት እና ብርቱካን። እናንተ ባላችሁ ወይም በመታገኙት መስራት ትችላላችሁ። አንድ ሻይ ማንኪያ ቤኪንግ ሶዳ አስገባና ሁሉንም አንድ ላይ ያዋሃድኩ አቦካቸዋለሁ። አቀላቅዬ አዋህጄና አብኩቼ ጨርሻለሁ። ወደ መጋገርበት እቃ ላይ አደርጋለሁ። ኦቨኔን 350 ፋራናይት አድርጌ ለ40 ደቂቃ በስለዋለሁ። የኬኩን ሊጥ ወደ ኦቭን ከማስገባቴ በፊት ግን ኦቭኑን ለ10 ደቂቃ ሙቀዋለሁ።
ኬኩ በ40 ደቂቃ ውስጥ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። ኬኩን አቀዝቅዤ ሳህን ላይ አድርጌዋለሁ። ከላይ ደቃቁን ስኳር እነሰንስበታለሁ። ለስለስ ያለና ፍርፍር ያለ ኬክ ነው የሆነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት የቀም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።